ይህን ቪዲዮ ሁላችሁም እስከ መጨረሻው ስሙት። አሰላሙ አሌይኩም ወረህመቱላ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ መዲስ ሆናችሁ ሰብስክራይብ አድርጉ። እንግዲህ ምስሉ ላይ የምታዩ እህታችን ከላይ ልጅ አቀፈችዋ ማለት ነው። አላህ እንግዲህ አላህ ይድረስላት በመጀመሪያ። ሲቀጥል ደግሞ በመጣች በ9 ወሯ ልጅ ወልዳለች። ስትመጣ ይዞባት ይሁን እንጃ። እንግዲህ በመጣችሁ በኮንትራት ነው። መዳሟ ከአንድም ሁለቴ ወስዳ ሆስፒታል እንዳስመረመረቻት ና እርጉዝ እንደሆነች ታውቃለች፣ ግን እቃማ አላሰራችላትም። ምጧ ሲመጣ ሆስፒታል ወስዳ እንትን አለቻት፣ ወስዳ ጥላት ተመልሳ መጣች ማለት ነው። ባላላት ብላ ለሆስፒታሎቹ ሸውዳ እሷ ወጥታ ሄደች እና ልጅቷ የወለደችው በኦፕራሲያውን ነው። እንግዲህ ሆስፒታሉ አሁን ላይ 10 ሺ ሪያል ይጠይቃታል። አመልያ ነው የተደረገችው። ቪዲዮን ስሙ ላስገባላችሁ። ሰላም አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ የቲክቶክ ቤተሰቦች? ሰላም ናችሁ ሆይ? በትናንት ነው አቋሜ እንደ ጸና ሆነ። ጠለብ የሆናችሁ ልጆች ወደ ስልክ አሁንም እንዳትደውሉብኝ፣ ካልሆነ እኔ ራሴ መፍሰስ እንደምችል ተነግሮኛል ማለት ነው። ሌላው ዛሬ የመጣሁበት ዋናው ትልቁ አሳሳቢ ነገር አሁንም እናንተ ጠለብ ናችሁ። በሪያድ በከተማ ውስጥ አንድ እህታችን በመጣች በ9 ወሯ ወልዳለች። ሆስፒታል ውስጥ ነው ያለችው። መዳሟ አምጥታ ጥላት ሄዳለች። ወለደች። ሆስፒታሉ ማድረግ ያለበትን ነገር አድርጓል። ልጁ ከእሷ ጋር ነው። 10 ሺ ሪያል ክፈይ ተብላለች። ተጠያቂው ማን ነው? ተጠያቂዋ መዳሟ ነች። የ3 ወር የተጅሩባ ጊዜዋ ላይ ይጋማ ማሰራት ሲገባት ይጋማዋን ስላላሰራች፣ ልጅቱ ጉዝ መሆኗ ስላልታወቀ ለዚህ ለተፈጠረ እኔ ተጠያቂ የምትሆነው አሰሪዋ ናትና ልጅቱ የወለደችው ልጅ ይዛ ወጥታ ህገወጥ ከሆነች ተጠያቂ ስለምትሆን ልጅቱ ሆስፒታል ውስጥ እንዳለች የኢትዮጵያ ኤምባሲ በሪያድ ከተማ ደርሶላት መብቷ ተጠብቆ ወደ ሀገር የምትሄድበትም ወይም ደግሞ ልጇ የእሷ ልጅ መሆኑን ማስረጃ የምታቀርብበትን ሲስተም እንዲተባበሯት እየጠየቀች ነው። ምንም ቤተሰብ የላትም ሪያድ ውስጥ። እዛ ሆስፒታል ውስጥ የምትሰራ ኢትዮጵያዊት ነች። ይሄ 2 ቀኗ እየነገረችኝ ያለችው የሆስፒታሉ ያለችበት ሆስፒታል አሊ ኢማማ ሐኪም ቤት ነው የሚባለው። ሴትዮዋ ዋሽታባታለች። የዋሸችባትም ደግሞ ባሏ ያውቃል እና ባሏ አለ ብላ ነው እዛ ሆስፒታል ውስጥ ላይ ሄደችው። ልጅቱ ጠለብ ነች። ያገናኘች ልጅ ራሱ ይቻል ዶክተሮቹ እኔን የምትለውን ለእኛ ንገሪን ብለው ይመጡ። እንግዲህ ሪያድ አሊ ኢማማ ሆስፒታል ነው የምትገኘው። ምናልባት ልብስ ምናምን ሀፋዛ ወተት ምናምን መስጠት የምትችሉ እባካችሁ ሪያድ አሊ ኢማማ የሚባል ሆስፒታል ሄዳችሁ መርዳት ትችላላችሁ። ምንም ነገር የላትም አሉ ወላሂ፣ ወለ ልብስ ወለ ሸይ። ልጇ እንኳን ምንም እንትን የምትልበት ነገር የላትም እና በጣም ከባድ ነው። እንግዲህ ይህንን ችግር የሚፈታው ኤምባሲ ነው። የወሰዳትን ከፊል ፈልጎ እንግዲህ ችግሯ ተፈቶላ ልጇን ይዛ ሀገር የምትገባበትን መንገድ አላህ ያመቻችላት እና በጣም ከባድ ነው እውነት ለመናገር። እንግዲህ ብዙዎቻችሁ በኮሜንት እንዴ ስንመጣ እኮ ሜዲካል ተመርምረን ነው የምንመጣው፣ እንዴት ነው እዚህ መጥተው አረገዝኩ ምናምን የሚሉት። ባለፈውም እንደዚህ የሆነች ልጅ እዚሁ አዚዛ ቤት በግስት ላይ ተሰቅላ ወልጃለሁ ብላ እንደተናገረች ሰምታችኋል። እኔም ቪዲዮ ሰርቻለሁ። ከዚች እኔ 2 ነው የምሰማው እንደዚህ በድንገት የሚወልዱ ማለት ነው። ለምሳሌ እኔ ኮንትራት ነኝ። አሁን ኢጃዛ ሄጅ አርግዤ መምጣት እችላለሁ ሰዎች ከፈቀዱልኝ ማለት ነው። እና እንደዚህ ደግሞ አዲስ ስንመጣ ሁላችንም ተመርምረን ነው የምንመጣው። ሁሉም ሰው ማለት ነው የሜዲካል ውጤት ሳይኖረው ማንም በህጋዊ መንገድ መምጣት ይችላል ብዬ አላስብም። የአሁን ጊዜው ምርመራ እኔ እንጃ። በነገራችን ላይ እኔ አንዳንዴ ዶክተሮችን ምናምን ሳዳምጥ ማለት ነው እንግዲህ አንድ ሴት ልጅ ከወንድ ጋር እንትን ካለች በኋላ ውስጥ ላይ 4 ቀን ነው ስንት ቀን የመቆየት እድል አለው ምናምን ይባላል። ምናልባት እንደዛም ሆኖባት ሊሆን ይችላል። ማድሪ ወላሂ አላሁ አለም። ብቻ ምንም ይሁን ምንም አንዴ ተፈጥሯል። ለልጅቷ መፍትሄ መፈለግ ነው።
እንደዚህ እንዳይሆንባችሁ ሌሎቻችሁም ተጠንቀቁ። በጣም ከባድ ነው። ከዛ ስንመጣ ስንት ነገር አጥፍተን ስንት ወጪ እዚህ መተን ለመስራት ለመለወጥ ብለን እንትን ብለን እንደገና ደግሞ በእንደዚህ አይነቱ ነገር ደግሞ እድላችን እንትን ሲል በጣም ከባድ ነው። ለማንኛውም አላህ ካለ ውጪ የሚሆን ነገር የለም። አላህ እንግዲህ ይኸው ሀብት ሀብትሽ ልጅሽ ነው ብሎ ልጅን የመሰለ ነገር አላህ ሰጥቷታል። እኔ አሰሪዎቿ ናቸው የገረሙኝ። ወላሂ እርግዙ እንደሆነች ካወቁ ከአንዴም ሁለቴ ወስደው አስመርምረዋታል። ወይም ቢመልሷት ወይም ደግሞ ሄደሽ ወልደሽ ነይ ቢሏት ወረቀት ሳያሰሩላት እስከ 9 ወር አሰርተዋት እንደገና ደግሞ ምጧ ሲመጣ ሆስፒታል ላይ ወስደው ጥለዋት መመለሳቸው የምር ምን አይነት አረመኔ አሰሪ ነው ያጋጠማት? እውነት ለመናገር እያንዳንዳችን ማለት ነው ኮንትራት ቤት ስንመጣ በ3 ወር ውስጥ ተመርምረን ምን ብለን እዚህም ከደረስን ማለት ነው ንጹህ ስንሆን ኢቃማ ይሰራልናል ማለት ነው። እች ግን ወስዳ እንዳስመረመረቻት ተናግራለች ልጅቷ። ለምን ይሄ ነገር እያለ እንዴት ዝም አለቻት? እንዴት ህይወቷን እኮ በቃ አበላሸችው። ምን አለ ቢያንስ የደርሶ መልስ ትኬት እንኳን ቆርጣ ወልዳ እንድትመጣ ብታረግ፣ ስንት አማራጭ ነበረ። ብቻ ከባድ ነው እህቶቼ፣ እንደዚህ አይነት ነገር እንዳይገጥማችሁ ጥንቃቄ አድርጉ ማለት ነው። በጣም ከባድ ነው ወላሂ። እና ልጅቷን ደግሞ መርዳት የምትችሉ ስልክ ቁጥሯ አለ፣ አንድ ወንድማችን አለ፣ እሱም ቪዲዮ ያስገባላችኋለው። የጅማ ልጅ ናት፣ የጅማ አባጅፋር ልጅ ናት። ስሟ ሙኒራ ይባላል። ምናልባት ሪያድ ያላችሁ አህለል ኸይሮች ለአላህ ብላችሁ ሰው መርዳት የምትችሉ ድረሱላት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እባካችሁ አስቸኳይ መልእክት ነው፣ ሼር አድርጉልኝ። እቺ በዚህ ላይ የምትመለከቷት ልጅ የጅማ አባጅፋር ልጅ ናት። በአሁኑ ሰዓት ላይ የምትገኘው ሪያድ አልኢማማ የሚባለው ሐኪም ቤት ውስጥ ነው። ኮንትራት ከመጣች 9 ወሯ ነው። ነገር ግን ከሀገር ቤት ስትመጣ ነፍሰ ጡር ስለነበረች ሰዎቹ አላሳፈሯትም ነበር። ቋንቋም ስለምትችል ምንም ማድረግ አልቻለችም ነበር እሷ ማለት ነው። ነገር ግን ሐኪም ቤት ከአንድ ሁለት ሄደው አስመርምረዋት ሰዎቹ ያውቃሉ። መጨረሻ ላይ ምጧ ሲመጣ ሐኪም ቤት አሊማማ የሚባለው ሐኪም ቤት ሪያድ ውስጥ ጥለዋት ሂደዋል። ልጅቱ የወለደችው በአመልያ ነው። አብሯት ምንም ሰው የላትም። እዚህ ሀገር ላይ ዘመድ የላትም። እባካችሁ እዛው ሐኪም ቤት ውስጥ ተቀጥራ የምትሰራ አዲስ ኮንትራት የመጣች ኢትዮጵያዊ ናት። አንድ አበሻ እዛለች ናያናግሪያት ብለው እንድታናግር ያደረጓት። እቺ ሐኪም ቤት ውስጥ የምትሰራው ልጅም አዲስ ኮንትራት ናት። ምንም በእጅ ላይ ገንዘብ የለኝም እንዴት ልርዳት ትላለች። እባካችሁ ኢትዮጵያኖች፣ ሪያድ የምትገኙ ኢትዮጵያኖች እባካችሁ እችን ልጅ እርዷት ትላለች። እች እህታችን ሀፋዛ የላት፣ ሀሊብ የላት፣ ልብስ የላት። ልጅቱ ዝም ብላ ብላጥራ ተቀምጣለች ትላለች ሐኪም ቤት ውስጥ ሪያድ አልኢማማ የሚባለው ሆስፒታል፣ የመንግስት ሆስፒታል ማለት ነው። እባካችሁ ሪያድ ላይ ያላችሁ ወገኖቻችን፣ እንዲሁም የኤምባሲ አካላት የሴትየቱ አድሬስና የሴትየቱ ስልክ ቁጥር ስላለ ሴትየቱ በጊዜ እችን ልጅ ማሳፈር ትችል ነበር ወደ ኢትዮጵያ ማለት ነው። አሁን የልጅቱ ከ10 ሺህ ሪያል በላይ የሐኪም ቤት ዕዳ አለባት። አሁን አስቸጋሪ ሁኔታ ላይ ያለችው። አሁን ላይ ግን ደሩር የሚሆነው ለህፃኒቱ ሀሊብና ለህፃኒቱ ሀፋዛ የላትም እህታችን። ሆስፒታል ውስጥ የምትሰራይቱን አበሻ እየደወላችሁ አቅራጥ ማቀበል ትችላላችሁ፣ መስጠት ትችላላችሁ። ሆስፒታል ውስጥ የምትሰራይቱ የሀበሻይቱ ስልክ ቁጥር 0555138076። እባካችሁ ሪያድ ላይ ያላችሁ ወገኖቻችን እባካችሁ እችን እህታችን ከጎኑ አንቁ። ሌላው ቢያቅተን ሀሊብና ሀፋዛ ሰጠን ለኤምባሲ አካላት አመልክቱላትና እባካችሁ ሴትየቱ ተጠያቂ ትሆናለች። እች ልጅ ወደ ሀገር የምትሳፈርበትን መንገድ አመቻቹላት፣ እባካችሁ ድረሱልኝ ትላለች ሪያድ አልኢማማ። እባካችሁ ሌላው ቢቀር ሀሊብና አፋዛ አቀብሏት። አሁንም ስልክ ቁጥሩ ልድገምላችሁ፣ የአበሻየቱ ስልክ ቁጥር 0555138076። በዚህ ስልክ ቁጥር ደውላችሁ ሀሊብም ሆነ አፋዛ አቀብሏት። ገና 5 ቀን ያልሞላች ህፃን ልጅ ነው ታቅፋ የተቀመጠችው። ሀፋዛ የላት፣ ሀሊብ የላት፣ ሰው የላት። እባካችሁ እንድረስላት እባካችሁ። እንግዲህ ወንድማችን በተናገረው ቁጥር ደውላችሁ ያለችበትን ጠይቃችሁ ልብስም የሆነ ነገር አንዳንድ ነገር መርዳት የሄዳችሁ ማየት የምትችሉ
እንግዲህ ይዋት ማለት ነው። አላህ ከእንደዚህ አይነቱ ፈተና ይጠብቀን፣ በስደት አላህ አይፈትነን። በጣም ከባድ ነው እውነት ለመናገር። እንግዲህ ቋንቋ አታቅ ምን አትል ብቻ ከባድ ነው። አላህ ይድረስላት ያ ረቢ።